سلام تنستلن ودي شانا لاشن بثسبوش نهو ك سمنو بثل أيوب ميديا وتشزوا ور ياغني ناتشو كاغني ناتشو ك وانجل نك مارا جوتش مكاكل ي سوفونياس كدا ي سوفونياسن ي سوفونياس أسرتن قالوا لي تبعلو تترت عريوش ب كتو ترسر موالا تشون ي عدي سببا بوليس ما ساوكونو እጅግ በጣም በሚያሳቅቅ ሁኔታ ከቤት ጠርቶ የገደሉት ገዳዮች ወይ ደሞ ገሏል ተብሎ የተጠረጠሩ ግለሰቦች እንግዲህ በቁጥጥር ስር ውሏል። በዚሁ እንግዲህ ምስጋና ለአዲስ አበባ ከተማ ፖሊስ ብሎ በርካታዎቹ አድናቆትን እየገለጹ ይገኛሉ። እንግዲህ የአዲስ አበባ ፖሊስ ያወጣው ሪፖርት እንግዲህ እንደሚቀጥለው ተዘግቧል። وطاعت سوفونياس أسراتن غلو تشكر كاريون زرفو يتسوورو ماننتاچو يالتاووكو ونجل فتساميوش باربس من ساتات وست كزرفو تشكر كاريگار بكتو ترسر آولو مرمرا إياتارا بمرمرا إياتارا موهنون يادي ساببا پوليس أستاوكي ونجلون يفتسامو أكالاتن لموكتاتر يمرمرانا يكتتل برونو لاتككن بمسرات وطيت مامتاتو تغلطوال ባቃቂ ቃሊቲ ክፍለ ከተማ ወረዳ 5 ልዩ ቦታው አሽከርካሪዎች ማሰልጠኛ አካባቢ ወደ አቦ ቤተክርስቲያን በመወስተው መንገድ ላይ ወጣት ሶፎኒያስ አስራትን ተገሎ ይገኛል። የወጣቱ መገደል ሪፖርት የደረሰው አዲስ አበባ ፖሊስ የወንጀል ምርመራና የክትትል ቡድኖችን በማዋቀር የገዳዮችን ማንነት ለማወቅ ወንጀለኞችን ህግ ፍት ለማቅረብ ወደ ስራ ይገባል። ሟች ወጣት የሶፎኒያስ መጋቢት ሟች ወጣት ሶፎኒያስ አስራት መጋቢት 24 ቀን 2016 ዓመተ ምህረት ከነፋስ ስልክ ላፕቶ ክፍለ ከተማ ወረዳ 1 ናሆም ሆቴል አካባቢ ከሌሊቱ 8 ሰዓት ላይ ማንነታቸው የማይታወቁ 3 ግለሰቦችን በግል በተደረገ ስምምነት ያለ አፕሊኬሽን ምዝገባ በኮድ 2 ቪትስ አሳብሮ ወደ ቦሌ ሚካኤል ለማድረስ መሄዱን ጉዳዩን ለመመርመር የተቋቋመው የምርመራና የክትትል ቡድን አባላት ባሳሰቡት ማስረጃ ያረጋግጣል። ወንጀል ፈጻሚዎች ወንጀል ለመፈጸም አቅዶና ተደራጅቶ የትራንስፖርት አገልግሎት ፈላጊ መስሎ ሹፌሩን በመቅረብ ካሳፈራቸው በኋላ አንገቱን በገመድ አንቆ በመግደል አስክሬኑን ባቃቂ ቃሊቲ ክፍለ ከተማ ወረዳ 5 አሽከርካሪዎች ማሰልጠኛ አካባቢ ወደ አቦ ቤተክርስቲያን በመወስደው መንገድ ላይ በመጣል አይነቱ ቪትስ የሰሌዳ ቁጥር ኮድ 2A934488 ተሽከርካሪ ጨምሮ 2 ሞባይል ስልኮችን ዘርፎ ይሰወራሉ። ፖሊስ ወንጀል ከተፈጸመበት ጊዜ አንስቶ ቀን ከለት ባደረገው ብርቱ ክትትል ልዩ ፖሊሳዊ ቴክኒኮችን በመጠቀም ወንጀል ፈጻሚዎቹ የሰረቁትን ተሽከርካሪ 3ቱን ዋና ወንጀል ፈጻሚዎችና የሰረቁትን መኪና እንዲሁም 3 አባሪዎቻቸውን ጨምሮ በብርቱ ክትትል መያዙን የአዲስ አበባ ፖሊስ አስታውቋል። በተጨማሪም ከወንጀል ፈጻሚዎች እጅ ላይ ባለቤታቸው የማን እንደሆኑ የማይታወቁ 7 የስልክ ስም ካርዶችን ይዞ ምርመራው መቀጠሉን ጨምሮ ገልጿል። ምንም እንኳን ወንጀሉን በስውር የተፈጸመና ማንነታቸው የማይታወቁ ቢሆንም በተደረገ ብርቱ ክትትል ወንጀል ፈጻሚዎች በ48 ሰዓታት ውስጥ በመለየት 3 ዋና ወንጀል ፈጻሚዎችንና 3 ግብረ አበሮቻቸውን በቁጥጥር ስር ማዋሉን አስታውቋል። በመጨረሻም ለዚህ ስራ ሲከታማነት ቀና ትብብር ላደረጉ አካላት አዲስ አበባ ፖሊስ ምስጋናውን አቅርቦ የምርመራ ስራው እንዳበቃ የፍርድ ሂደት ውጤቱን በቀጣይ ለህዝብ እንደሚገልጽ የአዲስ አበባ ፖሊስ አስታውቋል። የሜትር ታክሲ አገልግሎት የሚሰጡ አሽከርካሪዎች ህጉን ጠብቆ አገልግሎት ሲሰጡ በአፕሊኬሽኑ ተመዝግቦ እንዲሆን ፖሊስ እንደ ሁልጊዜው አሁንም ያሳስባል በማለት የአዲስ አበባ ከተማ ፖሊስ የደረሰበትን የወንጀል ምርመራ ለህዝብ ይፋ አድርጓል። እንግዲህ ከዚህ ጋር በተያያዘ እንግዲህ አንዳንድ ጊዜ ከበሳትላፊ ዝምብሎ ሲጠራ ወይ ደሞ ማንነታቸው ባልታወቁ ሰዎች በጋዩ መንገድ የት ለምን እንደመጠሩ የት ቦታ እንደሚሄዱ እንዲሁም ሐላፊነት በተሞላ መልክ የሚፈጠሩን ሐላፊነትን ለመቀበል ዝግጁ ሳይሆኑ ወደ የትኛውም አካባቢ የመሄድ ትወትልቅ ዋጋ ያስከፍላልና እንግዲህ ለዚህ ወጣት ገና እድሜው 24 ዓመቱ ነውና ይገና ሰርቶ ጥሩ ግሮል ለየለፋ የሚገኝ ወጣትን
بزي أسرقه هنا تحيك بقدرلوث كل سبوق لاي هيك عنده يا فرد بتو أستمرين نا للاوشم جمر جيك بتم أستمرين بونا منكر كتاثوني أستل على فالبلن أنت بكالن بكتاي بزي زوري على يميوتو هرديس مراجعوش كارلو لأن أنتم إن ميجلا تشو يمي كربيونال ولا تشنم بيا لنا بات لنت أنا كاك يجا بال كده كم وقعد أتاشم بفيس كما قدرت أحسن بفيت تتنك أجي بنادرك تكمو لارا ساتشن أو نا باتك على لمواج بيت سبوج إخبار مثلا ناتن إندسات إيه تمانيو يزاريون برنامج بزو أبا كارلو يي تكابو ماركوس أوفيشال يوتيوب قناهلو لقناهلي أديشون أجو قناهلي سبسكرايب ما ترك بس بندتونو باك فروت بمتى يكنو مالكام كويتها.